አማራ ብዙሀን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎችን ነው የህገ ወጥ ንግድ መስፋፋትና የንግድ ስርዓቱ መዋቅሪ ችግር ለመሰረታዊ የፍጁታ ጥረቱ መንስ የሆኗል የፌዴራል ንግድና ኢንዱስትሪ ሚኒስተር የንግድ ስርዓቱና የኑሮ ውድነትን አስመልክቶ ከአምራች ኢንዱስትሪዎች ከአስመጭና ላኪዎች እንዲሁም ከዘርፎ የስራ ኃላፊዎች ጋር ምክክር እያደረገ ነው በመድረኩ የዘይት የስኳር የዱቄትና ሌሎች የፍጁታ ምርቶች ጥረት በህዝቡ ኑሮ ላይ ከፍተኛ ተጽዕኖ እያደረሱ መሆኑ ተነስቷል የህገ ወጥ ንግድ መስፋፋት የመንግስት የቁጥጥር ስርዓት መላላት የግባት አቅርቦት ጥረትና በአጠቃላይ የንግድ ስርዓቱ መዋቅራዊ ችግር ለጥረቱ መንስኤ እንደሆኑ ተጠቅሷል በለጥ ታረቀኝ ከአዲስ አበባ እንደዘገበው ጠቅላይ ሚኒስተሩ የደቡብ ኮሪያ ጃፓንና እስራኤል ቆይታቸውን አጠናቀው አዲስ አበባ ገቡ ጠቅላይ ሚኒስተር ዶክተር አብይ አህመድ ለአንድ ሳምንት ያህል ለስራ ጉብኝት በውጭ ሀገራት ቆይቷል በደቡብ ኮሪያ ጉብኝታቸው ለኮሪያ ዘማቾች የአባጉንኩን በማስቀመጥ የሁለቱን ሀገራት ታሪካዊ ግንኙነትን በማስታወስ ትብብራቸው የታሪካዊነቱን ያህል ትርጉም ያለው እንዲሆን ነበር የጠየቁት ከሀገሪቱ ትልቅ የንግድ ተቋማት ጋርም መመካከራቸው ይታወሳል ወደ ጃፓን በማቅናት ደግሞ በጃፓን አፍሪካ የትብብር ፎረም ላይ ከመታደም ባለፈ ሀገሪቱ ግዙፍ የንግድና ኢንቨስትመንት ኩባንያዎች ጋር መክረዋል የሰሞኑን የውጭ ሀገራት ቆይታ ያገባደዱት በእስራኤል ጉብኝታቸው ነው በእስራኤልም ከሀገሪቱ ጠቅላይ ሚኒስተርና ከፕሬዚዳንቱ ጋር መክረዋል በኢንቨስትመንት በግብርና በጤና በአይሲቲ በቴክኖሎጂ ና በጸጥታ ዘርፍ በጋራ ለመስራት መስማማታቸውም ይታወሳል ከዚህ ሁሉ በፊት ግን ሁለቱም መሪዎች ዘመናትን የተሻገረውን ታሪካዊ ትስስር ነበር ያወሱት ጠቅላይ ሚኒስትሩ በሀገራቱ ያደረጉትን የስራ ጉብኝት አጠናቀው ዛሬ አዲስ አበባ ገብተዋል የአማራ ብዙ መገናኛ ድርጅት እንደዘግበው የሻደይ አሸንድዬና ሶለል ባል አላማውን ማሳካቱን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ የ2011 ዓ የሻደይ አሸንድዬና ሶለል ባል በተለያዩ ወረዳዎች በክልልና በሀገር አቀፍ ደረጃ ነው የተገበረው የሻደይ አሸንድዬና ሶለል የልጃ ገረዶች ጨዋታ በቦታ መራራቅ በጊዜር ዝማኔና በሁኔታዎች በመቀየር ከቦታ ቦታ እየተለያየ እንደመጣ ቢሮ አስታውቋል አለፍ ሲልም በአሉ ሊጠፋ የተቃረበት ሁኔታ ተፈጥሮ እንደነበር የአማራ ክልል ባህልና ቱሪዝም ቢሮ የህዝብ ግንኙነት ዳይሬክተር ዳይሬክተሩ አቶ ኃይለ ኢየሱስ ፍላቴ ነገረውናል ከቅርብ ዓመታት ወዲህ ደግሞ ህዝብና መንግስት ለባሉ በሰጡት ትኩረት በክልሉ በአብዛኞቹ አካባቢዎች መልሶ እያንሰራራ ነው የልጃገረዶች የነጻነት ቀን መገለጫ እንደሆን የምነገረረት ጨዋታ አሁን ከየአካባቢዎች አልፎ በክልል ደረጃና አዲስ አበባ ላይም እየተከበረ ለብዙሀንም እየተዋወቀ ነው በክልል ደረጃ በባህር ዳር ከተማ ለሁለተኛ ጊዜና በአዲስ አበባ ከተማ ደግሞ ለመጀመሪያ ጊዜ የተከበረው የዘንድሮ የሻደ አሸንድዬና ሶለል ባህል ሀገራዊ መግባባትን አንድነትና ብሩነትን ለማጠናከር ታስቦ እንደተዘጋጀ ቢሮ አስታውቋል የታሰበለትን ዓላማ ያሳካ መሆኑን ነው ቢሮ ለአማራ መገናኛ ድርጅት የገለጸው በአካባበሩ ከቦታ ቦታ የስያሜ ልዩነት የተፈጠረው ከዘመና አትርዝማኔ ከቋንቋ ልዩነትና ከቦታ መራራቅ ነው በአሉም የክልሉን ህዝብ አንድነት ያጠናከረ ነው ብለዋል አቶ ኃይለ ኢየሱስ ባህል የማንነት መገለጫ የመጣ ና ስነ መንግስታዊ ማቅጣጫ መመላከቻ ማህበራዊ መስተጋብር ማረጋገጫ ሆኖ ስለሚያገለግል በአሉን ከተረሳበት አንስቶ እንዲያንሰራር ማድረግ የመንግስት ብቻ ሳይሆን የህዝብም ተግባር መሆን እንዳለበት ነው ያስገነዘቡት በአሉን በአለ ደም የማይዳስሱ ቅርሶች ለማስመዝገብ ጥረት እየተደረገ እንደሆነም ቢሮ አስታውቋል ዘገባው የሪፖርተራችን ታዘባ ነው አምስት የአበባ አምራች ኩባንያዎች ተቀናጅተው በሳምንት ሁለት ቀናት ሰላሳ ቶን አበባ ማቅረብ ባለመቻላቸው። የቀጥታ በረራው አልቀጠለም በአበባ ልማት ዘርፍ የተሰማሩት ባለ ሀብቶችን አቅም በማሳደግ በቀጥታ ወደ ውጭ እንዲልኩ ለማድረግ እየሰራ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል የጣና ፍሎራ የአበባ ልማት በአማራ ክልል ባህር ዳር አካባቢ ወደ ዘጌ በሚወስደው መስመር ላይ ነው የሚገኘው ስራ ከጀመረ 11 ዓመት ሆኖታል የመጀመሪያ ምርቱን ወደ ውጭ ሀገር መላክ ከጀመረ ደግሞ ስምንት ዓመታትን አስቆጥሯል ተጠቅሟል በ40 ሄክታር መሬት ላይ ያረፈው የአበባ ልማት እስካሁን 37 ሄክታር በማልማት ምርቱን ወደ ውጭ እየላከ ነው ቀሪውን በአውሮፓውያኑ 220 በማልማት ስራ እንደሚያስጀምርም የጣና ፍሎራ የእርሻ ልማት አስተዳደር ስራ አስኪያጅ አቶ ክንዳ ጸጋዬ ተናግሯል የጣና ፍሎራ የአበባ ልማት 20 የአበባ አይነቶችን ያመርታል የአበባ ቀለሞቹም እንደ ገበያው ፍላጎትና ወቅት በመስረት የሚመረቱ ናቸው የአበባ ልማቱ በአመት 58 ሚሊዮን ዘንግ በማምረት ከ40 ሚሊዮን እስከ 48 ሚሊዮን ዘንግ ወደ ውጭ ሀገር በመላክ የውጭ ውጭ ምንዛሬ እያስገባ መሆኑንም አቶ ክንዳ ለማስረድተዋል የጣና ፍሎራ እርሻ ልማት ለ ሳ ዜጎች የስራ ድል ነው የገለጹት በጣና ፍሎራ የእርሻ ልማት ድል ከተፈጠረላቸው ዜጎች ውስጥ ወጣት በለጠ ሙሌ እንደተናገረው በተፈጠረለት የስራ ድል ራሱና ወገኑን እየረዳ ነው ራሴንም የሚሆን የስራ እድል የፈጠረልኝን ድርጅት ለመለወጥ በቁርጠኝነት ሰራለው ያለ ወጣት በለጠ ከአበባ እርሻ ልማቱ ጎን ለጎን የሚሰራው የአትክልት ልማትና ፍራፍሬ ጥሩ እውቀት እንዳስጨበጠው ነግሮናል የአባ ልማቱ በውጭ ምንዛሬም ይሁን በስራ ድል ፈጠራ ፋይዳው ግሉ ሆኖ እያለ የመንገድ በልሽትና የመብራት መቆራረጥ ስራው ላይ ተጽዕኖ እየፈጠረ እንደሆነ ነው አቶ ክንድ አለም ለአማራ ብዙ መገናኛ ድርጅት ያስታውቁት የአባ ልማት ጥንቃቄ የሚያስፈልገው ነው አበቦችን የምንመግበው በመብራት ነው ቆርጠን ጊዜያዊ ማቆያ ውስጥ የምናስቀምጣቸው በመብራት ነው አባ ተቆርጦ ሳይላቅ ለ ሰዓታት የሚቆይ ከሆነ ኪሳራ ነው በመሆኑም መብራት በየጊዜው ስለሚቆራረጥብን የምናወጣውን ውጪ ሳይሸፍን ለኪሳራ የተጋለጥንበት ጊዜ ብዙ ስለሆነ መንግስት ሊደግፈን ይገባል ብለዋል ከባህር ጋር እስከ ዘጌ ያለው መንገድ የተበላሸ በመሆኑ እንዲሁም በአሁኑ ወቅት ወደ አዲስ አበባ የሚወስደው መንገድ እየተበላሸ መምጣቱ በሚጓጓዝበት ጊዜ አቧ ላይ ጉዳት እየደረሰ ስለሆነ ምርቱ በአለም አቀፍ ገበያ ላይ ጥራቱ እንዲቀንስ ማድረጉም ሌላው እንቅፋት ሆኗል ከተማ አስተዳደር ከፌዴራል መንግስት ጋር በመሆን የመንገድ ግንባታውን በማስጀመራቸው በአጭር ጊዜ ውስጥ መፍትሄ ሊኖረው እንደሚችል በአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ የፕሮሞሽንና የህዝብ ግንኙነት ዳይሬክተር አቶ ይሄነው አለም ተናግሯል ይህም ከአበባ አልማቱ ወደ ከተማና ከተማ ከተማ ወደ አበባ አለባቱ የሚተላለፍበትን የዘጌ መስመር ብልሽት ሊያስተካክለው ይችላል የመብራት ችግሩ ክልል ላይ ነው ያሉት አቶ ሄነው ባህር ዳርን ጨምሮ በክልሉ በተለያዩ አካባቢዎች የአለም አከፋፈያ ማዕከላት እየተገነቡ ስለሆነ የአበባ ምርቶችም ሆነ የኢንዱስትሪ ፓርኮች የኃይል ምንጭ እንደሚኖራቸው ጠቁሟል በተለይ በአበባ አትክልትና ፍራፍሬ ለተሰማሩት ኩባንያዎች የተጀመረው የኃይል ማሰራጫ ሲጠናቀቅ ቀጥታ የሆነ የመብራት አገልግሎት የሚያገኙ ይሆናል ስራውም ጣና ፍሎራን ጨምሮ ባህርዳር አካባቢ ለሚገኙ አምስት የአበባ አትክልትና ፍራፍሬ አምራቾችን ያገናዘበ በመሆኑ የኃይል መቆራረጥን ሊያስቀር ይችላል ብለዋል ዳይሬክተሩም አበባና የፍራፍሬ የሚያመርቱ ኩባንያዎችን ለማበረታታት የፌዴራል መንግስት ከክልል ጋር በመሆን በ2010 ዓ ምት አምራቾቹ ከባህር ዳር ወደ አውሮፓ የቀጥታ በረራ እንዲያደርጉ ታስበ የግዙፍ የጭነት አውሮፕላን ማረፊያ ማስፋፊያም ተሰርቶ የአበባ ምርቶች ከባህር ዳር ወደ አውሮፓ በቀጥታ እንዲላኩ ተደርጎ ነበር ይሁን እንጂ አምስቱ የአበባ አምራች ኩባንያዎች ተቀናጅተው በሳምንት ሁለት ቀናት ሰላሳቶን ቶን አበባ ማቅረብ ባለመቻላቸው የቀጥታ በረረው ቀጣይ መሆን እንዳልቻለ ታውቋል ክልሉ ችግሩን ለመፍታት አምስት የሆላንድ የአባይ አትክልትና የፍራፍሬ አምራች ድርጅቶች ቁንዝላ አካባቢ ስራ እንዲጀምሩ እየተሰራ ነው ኩባንያዎቹ ማምረት ሲጀምሮ በማቀናጀት የቀጥታ በራው ሊጀምር እንደሚችልም ነው የክልሉ የኢንዱስትሪና ኢንቨስትመንት ቢሮ አስታወቀው ኩባንያዎቹ ለሚያስገነቡት ግብአት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስፈላጊውን ትብብርና ድጋፍ እንደሚያደርግ ነው አቶ ይሄ ነው የነገሩን በክልሉ ተገንብተው ስራ የተጀመረባቸውና እየተገነቡ የሚገኙ የኢንዱስትሪ ፓርኮችም የስራ ድል መፍጠሪያ የቴክኖሎጂ ማሸጋገሪያ ና የውጭ ምንዛሬ ማስገኛ እንዲሆኑ ታስቦ እየተሰራ እንደሆነም ቢሮ አስታውቋል ብሩክ ተሾመ እንደዘግበው ታላቅ ተልኮ ሳይፈጽሙ ታላቅ አገር ማሰብ ህልም ነው አሉ የፌዴሪ ፕሬዚዳንት ሳለወርቅ ዘውዴ ታላቅ ስራ ሳይሰራ ታላቅ አገር መገንባት አይቻለም ስለሆንም የምንሰራቸው ስራዎች የዛሬ ሳይሆን ነገን ተሻጋሪ መሆን አለባቸው ብለዋል ፕሬዚዳንት ሳለወርቅ ዘውዴ ፕሬዚዳንቷ አይን ያሉ ትናንት ምሽት በአዲስ አበባ በተካሄደው ሰባተኛው የአመቱ በጎ ሰው ሽልማት ስነ ላይ ነው አገር በትውልድ ቅብብሎሽ ይገነባል እንጂ ተገንብቶ ያለቀ አገር የለም ያሉት ፕሬዚዳንቷ ለቀጣዩ ትውልድ በጠንካራ መሰረት ላይ ቁመች አገር መገንባት ይገ ባል ብለዋል በጎነት ከራስ ጥቅም በላይ ነው ዛሬ ላይ የሚሰሩ ስራዎች ለተከታዩ ትውልድ ኩራት ነውም ብለዋል በጥንታዊት ኢትዮጵያ የተሰሩና ዛሬ ላይ የምንገለገልባቸው ጥንታዊና ዘመን ተሻጋሪ ቅርሶችን መንከባከብ ማሳወቅና ለትውልድ ማስተላለፍ እንደሚገባም ገልጸዋል በየተሰማራንበት መስክ የምንሰራቸው ስራዎች ለአንድ ወቅት ፖለቲካዊና ትርፍ ብቻ ወይም ለይድረስ ይድረስ ሳይሆን ጥራት ያለው ጠንካራና ዘመን የሚሻገሩ መሆን እንዳለባቸው ነው ፕሬዚዳንቷ የገለጹት ዘገባው የኢትዮጵያ ዜና ገል አገልግሎት ነው አሁን ደግሞ ወደ ውጭ መረጃዎቻችን እናልፋለን በኬንያ የቱሪስት መዳረሻ ስፍራን እየጎበኙ የነበሩ ሰዎች በጎርፍ መወሰዳቸው ተሰማ በአደጋው የሁለት ሰዎች ህይወት አልፏል የቆሮቹንም ቢሆን ያስጋል ብሏል ፖሊስ ውብና ልዩ መልካም ድራዊ ገጽታን የተላበሰ የጎብኚዎች መዳረሻ ስፍራ ነው ሄልስ ጌት ተብሎ የሚጠራው የኬንያ ብሔራዊ ፓርክ በተለይም ደግሞ በውስጡ ገባር ወንዞች የሚጋሉበት ከለቋማው ክፍል በውስጡ ለማለፍ የሚያስፈራ ግን ደግሞ የሚያጓጓ እንደሆነ ነው የሚነገረው እናም በኬንያውያኑም ሆነ በውጭ ሀገራት ጎብኚዎች ተመራጭ መዳረሻ ስፍራ ነው ኬንያን ለመጎብኘት ሲያስቡ ብዙዎች ቀድሞው ማየት የሚፈልጉትና የሚመኙት ቦታ ስለሆነም ነው በዘገባው የተመላከተው በመሆኑም ስፍራው ለገ የሀገሪቱ ቱሪዝም ዘርፍ የጀርባ ጥንቶ እንደሆነ ይነገራል ጌት ብሔራዊ ፓርክ አብዛኞቹ ኬንያውያን እና የውጭ አገር ዜጎች ደጋግሞ ቢያዩት የሚመርጡ ስፍራ እንደሆነም ነው በዘገባ የተመላከተው ከሰሞን ታዲያ ኬንያ ና የውጭ ሀገራት ጎብኚዎች ሰብሰብ በማለት በዚህ ጥብቅ ስፍራ ለመዝናናት ቢያቅኑ መልካም ነገር ግን አልጠበቃቸውም የጉብኝት ቡድኑ አባላት በጥብቅ ስፍራው ውስጥ ደስታቸውን አጣጥሞ ሳይጨርሱ ድንገተኛ ዝናብ ተከሰተ የዝናቡ መጠን ከፍተኛ በመሆኑም ጎብኚዎችን ጠራርጎ ወሰደ በድንገተኛ አደጋው ከቡድኑ አባላት ውስጥ ሁለቱ ሞታቸው ሲረጋገጥ አምስቱ ደግሞ የደረሱበት አልታወቅም የሚል ዜናም ተሰምቷል የአካባቢ ፖሊስ ግን የሚያቀርቡትም ቢሆን በህይወት ስለመኖራቸው ስጋቱን ለአጃንስ ፍራንስ ፕሬስ ዜና አገልግሎት አስታውቋል ከኬንያ የዱር እንስሳት አገልግሎት የተገኘ መረጃ እንዳመላክተው በሄልስ ጌት ብሔራዊ ፓርክ የተፈጠረው ክስተት ለአደጋ ያጋለጠው አምስት ኬንያውያንን እና የውጭ ሀገር ዜጎችን ነው እንደ አውሮያን አቆጣጠር በ984 የተቋቋሙ ፓርኩ ሶስት የጂኦተርማል ጣቢያዎች በውስጡ እንደሚገኙ ተዘግቧል ቢቢሲ የመረጃ ምንጫችን ነው አርጀንቲና ምጣኔ ሀብታ እንቅስቃሴውን ለመደገፍ አስገዳጅ የገንዘብ ቁጥር ህግ አወጣች አርጀንቲና ከገጠማት የምጣኔ ሀብታዊ ቀውስ ለማገገም ና ለማረጋጋት የሚያስችል ያለችውን አስገዳጅ የገንዘብ ዝውውር መቆጣጠሪ ማውጣቷ ተሰምቷል መንግስት በቀጣይ የውጭ ገንዘቦችን ልውጥ መጠንም ይገድባል ተብሏል አርጀንቲና የገጠማትን የምጣኔ ሀብታዊ ቀውስ ለመቋቋም ከአለም አቀፉ የገንዘብ ድርጅት አይምኤፍ ጋር እዳ በምታስተላልፍበት ሁኔታ ላይ ለመምከር ፍላጎት አላት እየተባለ ነው መንግስት ትናንት በወጣው መግለጫ የምጣኔ ሀብታዊ እንቅስቃሴውን የተረጋጋ ለማድረግ የስርዓት ቁጥር ለመቀነስ ለሸማቾች ጥበቃና ቀጣይነት ያለው የግብት ስርዓት እንዲኖር ለማድረግ አስፈላጊ የመጣና ታዊ ለውጥ ማድረግ ያስፈልጋል ብሏል የአገሪቱ ማዕከላዊ ባንክም የውጭ ምንዛሪውን የተረጋጋ ለማድረግ እርምጃው አስፈላጊ ነው ብሏል ባንኩ ዜጎች በወር ውስጥ አስር ሺህ በላይ የአሜሪካ ዶላር ለመግዛት ከፈለጉ ፍቃድ ማግኘት ግድ ይላቸዋል ብሏል የአገሪቱ ፕሬዚዳንት ሞሪሲዮ ማክሪ በ2015 እንደ ኤሮያን አጣጠር በምርጫ ወደ መርነት ሲመጡ የሀገሪቱን ብታዊ እንቅስቃሴ በነጻ ገበያ መር እንደሚቀይሩ ቃል መግባት ቸው ይታወሳል ነገር ግን በተለይም በ2019 አጋማሽ ላይ የአገሪቱ ዋጋ ግሽበት ከ22 በመቶ በላይ ማሻ ተከትሎ የገቡትን ቃል አጥፈው አስፈላጊን ያሉትን ምጣናዊ ተው እርምጃ ለመውሰድ ተገደዋል ነው የተባለው ዘገባው የቢቢሲ ነው ከአማራ ብዙሀን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎችን ይመስሉ ነበር ጥናስጥልን